ሰላም አለይኩም ወራህመቱላሂ ወበረካቱ እንዲም ክርስቲያን ወገኖቼ እንዴት ናችሁ? ሁሉ አማን ሁሉ ሰላም። እኔ አልሐምዱሊላህ አለሁላችሁ። ዛሬ ምን ተለመደው በአንድ ምርጥና አሪፍ ቪዲዮ ተመልሼ መጥቻለሁ። እሱ ምንድነው ለቪዲዮአችሁ እንዴት አድርጋችሁ ሰብስክራይብ አድርጉ የምትል በተን እንዴት አድርጋችሁ እንደምታስገቡ ለማሳየት መጥቻለሁ ማለት ነው። ዛሬ የማሳያችሁ በሁለት አይነት መንገድ ነው። የመጀመሪያው ኖርማል ሰብስክራይበር እንዴት ሰብስክራይብ አድርጉ የምትል በተን እንዴት አድርጋችሁ ቪዲዮቻችሁ ላይ እንዴት እንደምታስገቡ አሳያችኋለሁ። ሁለተኛው ደግሞ በራሳችሁ ሎጎ በራሳችሁ የቻናል ስም ማለት ነው እንዴት አድርጋችሁ ሰብስክራይብ በተን እንደምሰሩ ከዛ በኋላ እንዴት አድርጋችሁ ቪዲዮ ላይ እንደምታስገቡ አብረን የምናይ ይሆናል ማለት ነው። ይሄን የምናደርገው ስልካችንን በመጠቀም ነው። ሌላ ነገር ምንም የምንጠቀመው ነገር የለም። ስልካችንን በመጠቀም ይሄንን እንሰራለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁን አትርሱ። እንደዚሁም ደግሞ ከጎን የምትመጣውን የደውል ምልክት መጫናችሁን አትርሱ። እንደዚሁም ደግሞ ቤተሰብ የሆናችሁ ወደ ተመልካቾች ይሄን ቪዲዮ ላይክ በማድረግ ጀምሩት። እንደዚሁም ደግሞ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ሼር አድርጉት። በቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ እሺ፣ ወደ ተመልካቾች አሁን በቀጥታ ወደ ካይም ማስተር እንገባና የመጀመሪያውን ስቴፕ እናያለን ማለት ነው። እንደምትመለከቱት ካይም ማስተር ውስጥ ከገባን በኋላ ክሬት ኒው እንለዋለን። ክሬት ኒው ካልን በኋላ ኔክስት እንለዋለን። እንደምትመለከቱት በዚህ መልኩ ይከፍትልናል ማለት ነው። በዚህ መልኩ ከከፈተልን በኋላ ያዘጋጀውላችሁ ቪዲዮ ስላለች እሷ ቪዲዮ ላይ እንዴት አድርገን እንደምናስገባ አብረን እናያለን ማለት ነው። እንደምትመለከቱት ቪዲዮን ካስገባን በኋላ ወደ ዳር እንወስደዋለን ማለት ነው። ወደ መጀመሪያ አካባቢ እንወስደዋለን። ከዚህ በመቀጠል ሰብስክራይብ በተኑን እናስገባለን ማለት ነው። ሰብስክራይብ በተኑን ለማስገባት ሌየር የሚለውን እንጫናለን። ሌየር የሚለውን ከተጫነን በኋላ ሚዲያ የሚለውን እንጫናለን። እንደምትመለከቱት ሚዲያ የሚለውን ስንጫን ወደ ውስጥ ያስገባናል። ከዚህ በኋላ ሰብስክራይብ በተኗን ግሪን ስክሪን ሰብስክራይብ በተኗን እናስገባለን ማለት ነው። እንደምትመለከቱት በዚህ መልኩ ካስገባን በኋላ ትንሽ ወደ ጎን ስክሮል እናደርጋለን። እንደምትመለከቱት ወደ ጎን ስክሮል ካደረግን በኋላ እቺኛዋን በዚህ በኩል ያለችውን ወደ ላይ ስክሮል እናደርግና ክሮማኪ ሚለውን እንፈልጋለን። ክሮማኪ ሚለውን ካገኘን በኋላ እቺን ቶጉላን ኢኔብል እናደርጋለን ማለት ነው። እንደምትመለከቱት ኢኔብል ካደረግን በኋላ በዚህ መልኩ ይወጣልናል ማለት ነው። ከዛ ራይት እንጫናለን። ራይት ካደረግነው በኋላ ራሷን ክሊክ እናደርግና የፈለግነው ቦታ ላይ እንወስዳታለን ማለት ነው። ሳይዟን ጨምር እያደረግን የፈለግነው ቦታ እናስቀምጣታለን ማለት ነው። በመጀመሪያ በዚህ መልኩ ማስገባት ትችላላችሁ ማለት ነው። የመጀመሪያው እንደምትመለከቱት በዚህ መልኩ ካስቀመጣችሁ በኋላ እስኪ አብረን እናየዋለን። ቪዲዮ እናጫውተው። እንደምትመለከቱት በዚህ መልኩ ይጫወትላችኋል ማለት ነው። በዚህ መልኩ ማስገባት ትችላላችሁ። ከፈለጋችሁ ደግሞ ድጋሚ እንዲያደርግላችሁ ሌላ ቦታ ላይ ድጋሚ ራሱን ለማስገባት ከፈለጋችሁ ክሊክ ታረጉትና እንትኗ ላይ ማለት ነው ሰብስክራይብ በተኗ ላይ አሁን ያስገባናት ላይ ክሊክ ታረጉና ከላይ የሶስት ነጥብጣብ አለች እሷን ትነካላችሁ። እሷን ከነካችሁ በኋላ መጀመሪያ ላይ ዱፕሊኬት የሚል አለ። ዱፕሊኬት የሚለውን ትነካላችሁ። ዱፕሊኬት የሚለውን ስነኩ በዚህ መልኩ ደብል ሆኖ ይወጣላችኋል ማለት ነው። ከዛ ጫን ትሉትና ወደ ጎን ስክሮል ታረጉታላችሁ ማለት ነው። እንደምትመለከቱት በፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። እንደምትመለከቱት በዚህ መልኩ ያስገባችሁ ማለት ነው። በዚህ መልኩ ካስገባችሁ በኋላ ቪዲዮአችሁን ከጨረሳችሁ በኋላ ኤክስፖርት ማድረግ ነው። ከዚህ በኋላ አፕሎድ ማድረግ ነው ማለት ነው። አሁን በቀጥታ ወደ ሁለተኛው እንገባለን ማለት ነው። እንደምትመለከቱት ሁለተኛው ላይ ለመግባት ወደ ሁለተኛው ከገባን ፒክስል ላብ አፕሊኬሽን ያስፈልገናል ማለት ነው። በፒክስል ላብ ነው የምንሰራው። በቀጥታ ወደ ፒክስል ላብ እንገባለን። እንደምትመለከቱት ፒክስል ላብ ውስጥ ከገባን በኋላ ፒክስል ላብ በዚህ መልኩ ይከፍትልናል ማለት ነው። በቀጥታ የምናደርገው ነገር እዚች ጋር የኤ ምልክቷ ላይ እናስገባለን። እንደምትመለከቱት ኤ ላይ ካስገባን በኋላ ወደ ጎን ስክሮል እናደርጋለን። ቲ ባክግራውንድ የሚለው ማለት ነው። ቴክስት ባክግራውንድ እንፈልጋለን። ከዛ በኋላ ቺን ኦን እናደርጋለን። ኦን ካረግን በኋላ ከረል የሚለውን ነጭ ላይ እናደርጋለን። ከዛ በኋላ ወደ ላይ ስክሮል እናደርግና ራዲየስ የሚል አለ መጨረሻ ላይ እሱን ጨመር እናደርጋለን ማለት ነው። እንደምትመለከቱት ጨመር ካረግን በኋላ ራይት እናደርጋለን። ከዚህ በኋላ ሳይዙን ከፍ እናደርጋለን ማለት ነው። ሳይዙን ትንሽ እንጨምራለን። እንደምትመለከቱት በዚህ መልኩ ከጨመርን በኋላ እዚች ጋር እንመጣለን ማለት ነው። እዚች አራት ማዕዘን ዋጋ እንመጣለን። ከዚህ በኋላ አራት ማዕዘን ዋጋ ከመጣን በኋላ ትራንስፓረንት የሚል አለ። ትራንስፓረንት ላይ ትጫናላችሁ ማለት ነው። እንደምትመለከቱት ትራንስፓረንት ላይ ከተጫናችሁ በኋላ ከላይ የሴቭ ምልክት አለች። ሴቭ ታረጉታላችሁ ማለት ነው። ሴቭ እናደርገዋለን።
እንደምትመለከቱት ሴቭ ሚል ይመጣል ሴቭ ቱ ጋላሪ ትሉታላችሁ እንደምትመለከቱት ሴቭ አድርጎ ጨርሶልናል ማለት ነው አሁንም ደግሞ ሁለተኛ የሚያስፈልገን ነገር አለ ከዚሁ ሳንወጣ ወደ ዲፎልት እንመልሰውና ምን አድርገው ነገር አለ ማለት ነው እንደምትመለከቱት ወደ ዲፎልት ከመለስነው በኋላ እቺን ቴክስቷን እናጠፋለን እንደምትመለከቱት ቴክስቱን ካጠፋን በኋላ ከላይ 3 ነጠብጣባን እንነካለን 3 ነጠብጣቡን ከነካን በኋላ ኢሜጅ ሳይዝ የሚለውን እንነካና ካስተም የሚለውን ከተጫነን በኋላ ዩቲዩብ ተምኔል አድርገን ዩቲዩብ ተብል የሚለው ላይ እንነካለን ማለት ነው ከዚህ በኋላ ኦኬ እንለዋለን ኦኬ ካልን በኋላ በዚህ መልኩ ሪሳይዝ ይሆንልናል ማለት ነው ከዚህ በኋላ እዚች ጋር መተን አሁንም የአራት ማዕዘኗ ውስጥ ከስር አራት ማዕዘኗ ላይ መተን ባክግራውንድ ላይ ማለት ነው ከለር የሚላለ ከለር የሚለውን እንነካና ከለር እንመርጣለን ማለት ነው ግሪን ስክሪን እንዲሆንልን ግሪን ከለር እንመርጥለታለን ከዚህ በኋላ በዚህ መልኩ ግሪን ከለር ከመረጣችሁ በኋላ ራይት ታረጋላችሁ ራይት ካረጋችሁ በኋላ ከላይ ሴቭ ምልክት አለ ሴቭ ታረጉታላችሁ ማለት ነው ይሄንንም እንደምትመለከቱት ሴቭ አድርጎ ጨርሷል ማለት ነው አሁን በቀጥታ ከዚህ እንወጣና ወደ ካይን ማስተር እንገባለን ማለት ነው ካይን ማስተር ላይ ገብተን በራሳችን ሎጎ እንዴት አድርገን እንደምንሰራ አብረን የምናይ ይሆናል ማለት ነው ወደ ካይን ማስተር እንገባለን እንደምትመለከቱት ካይን ማስተር ላይ ከገባን በኋላ ክሬት ኒው እንለዋለን ከዛ ኔክስት እንለዋለን እንደምትመለከቱት ወደ ውስጥ ያስገባናል ወደ ውስጥ ከገባን በኋላ ቅድም የሰራናትን አረንጓዴ ከለር እናስገባለን ማለት ነው መጀመሪያ ላይ አረንጓዴ ከለሯን እናስገባለን እንደምትመለከቱት አረንጓዴ ከለሩን ካስገባን በኋላ ሁለተኛ ከዚህ እንወጣለን ማለት ነው ከዚህ እንወጣና ከዚህ በኋላ ሌየር የሚለውን እንጫናለን ሌየር የሚለውን ከተጫነን በኋላ ሚዲያ የሚል አለ ሚዲያ የሚለውን እንጫናለን ሚዲያ የሚለውን ከተጫነን በኋላ ቅድም የፈጠርናትን ኢሜጅ ማለት ነው እሷን እንነካለን እናስገባለን እንደምትመለከቱት በዚህ መልኩ ካስገባን በኋላ ከጎን ከመቀሷ ጎን ማለት ነው አራት ማዕዘን አለች እሷን እንጫናለን እሷን ከነካን በኋላ ስፕሊት ስክሪን ከጎን አለ ማለት ነው ኦፍ ከሚለው ጎን አራት ማዕዘን አለ እሱ ላይ እንጫናዋለን እንደምትመለከቱት መሐከል ላይ ያስቀምጥልናል ማለት ነው ከዚህ በኋላ ትንሽ ከፈለጋችሁ ወደ ታች ጠጋ ማድረግ ትችላላችሁ ማለት ነው እኔ ጠጋ አረጋዋለሁ እንደምትመለከቱት በዚህ መልኩ ካስጠጋሁት በኋላ ራይት አረጋዋለሁ እንደምትመለከቱት በዚህ መልኩ ካስቀመጥኩኝ በኋላ ራሱን ነካና አደረጋዋለን አንድ ጊዜ ማለት ነው ከዚህ በኋላ ኢን አኒሜሽን የምትላለች እዚች ጋር ማለት ነው ኢን አኒሜሽኑን እናስተካክላለን ማለት ነው ኢን አኒሜሽን የሚለው ላይ ከተጫነን በኋላ ስላይድ አፕ እናደርጋለን ስላይድ አፕ ካረገን በኋላ 0.5 ላይ እናስገባዋለን ከዛ በኋላ ራይት እናደርጋለን ማለት ነው አሁንም ደግመን ራሱን እንነካዋለን ከዛ አውት አኒሜሽን የሚላለ አውት አኒሜሽን ላይ እንጫናለን ስላይድ ዳውን እናደርጋለን ማለት ነው ስላይድ ዳውን ካረገን በኋላ 0.5 ላይ እናደርጋለን ከዛ በኋላ ራይት እናደርጋለን ማለት ነው በመቀጠል ሁለተኛ ላይ የምናደርገው ነገር ከዚህ በመቀጠል ሌየር የሚለውን እንጫንና የራሳችንን ሎጎ እናስገባለን ማለት ነው ከዛ ሚዲያ የሚለውን እንጫናለን ከዛ ወደ ውስጥ ያስገባናል የራሳችንን ሎጎ ፈልገን እናስገባለን ማለት ነው እንደምትመለከቱት የኔ ሎጎ እዚህ ጋር አለ እሱን አስገባዋለሁ ማለት ነው እንደምትመለከቱት በዚህ መልኩ ከወጣልኝ በኋላ ሳይዙን ቀንሼው እንዲገባልኝ ያረጋ አሳንሰውና አስቀምጣለሁ ማለት ነው በዳር በኩል እናንተ በፈልጋችሁት ቦታ ማስቀመጥ ትችላላችሁ በሚመቻችሁ ቦታ ላይ ማለት ነው እንደምትመለከቱት በዚህ መልኩ ካስቀመጥኩኝ በኋላ ይሄኛውንም ኢን አኒሜሽኑና አውት አኒሜሽኑን እናስተካክላለን ኢን አኒሜሽን የሚለውን እንጫንና ስላይድ አፕ እናደርጋለን ማለት ነው ስላይድ አፕ ካረግን በኋላ 0.5 እናደርጋለን አሁንም ደግመን ራሱን ነካና ክሊክ ካረግን በኋላ አውት አኒሜሽኑን እንጫናለን አውት አኒሜሽን ከተጫነን በኋላ ስላይድ ዳውን እናደርጋለን ስላይድ ዳውን ካረግን በኋላ 0.5 እናደርጋለን ማለት ነው ከዚህ በኋላ በመቀጠል ከስር እኩል እናደርጋቸዋለን ማለት ነው እዚች ጋር እንደምትመለከቱት እኩል ካረግን በኋላ በመቀጠል የሚሆነው ስራችን ማለት ነው ሌየር የሚለውን እንጫናና ቴክስት የቻናላችን ስም እንጽፋለን ማለት ነው ቴክስት የሚለውን እንጫናለን ቴክስት የሚለውን ከተጫነን በኋላ በዚህ መልኩ ይወጣልናል የራሳችሁን የቻናላችሁን ስም ትጽፋላችሁ የኔ ላኪ ቴክስት ስለሆነ የራሴን ጽፋለሁ ማለት ነው እንደምትመለከቱት ላኪ ቴክ ብዬ ከጻፍኩኝ በኋላ በዚህ መልኩ ይወጣልኛል በመጀመሪያ እዚች ጋር ነጭ ነገር አለች እሷን ከለሩን የቴክስቱን ከለር እንቀይራለን ማለት ነው እኔ ጥቁር አረጋዋለሁ እናንተ የፈለጋችሁ ላይ ማስገባት ትችላላችሁ እንደምትመለከቱት ጥቁር ላይ ካስገባውኝ በኋላ በዚህ መልኩ ይወጣልኛል ከዚህ በኋላ ይሄንን ፎንቱን እናስተካክላለን ማለት ነው ፎንቱን ለማስተካከል ደግሞ እዚች ጋር ኤኤ የምትላለች እሷ ጋር እንመጣለን እሷ ጋር ከመጣን በኋላ ፎንት እንመርጥለታለን ማለት ነው እናንተ የፈለጋችሁ ላይ መምረጥ ትችላላችሁ እንደምትመለከቱት በዚህ መልኩ ከመረጥኩለት በኋላ
እንዲገባልኝ አድርጌ ቦታ መርጥና አስቀምጠዋለሁ ማለት ነው። ሳይዙን ጨመር ቀነስ እያረኩኝ አስተካክዬ አስቀምጠዋለሁ ማለት ነው። እንደምትመለከቱ በዚህ መልኩ ካስቀመጥኩት በኋላ ራይት አረጋዋለሁ ማለት ነው። ከዚህ በኋላ ራይት ካረኩኝ በኋላ እኩል እናረጋቸዋለን እዚች ጋር እንደምትመለከቱት እኩል ካረግን በኋላ መልሰን አንዴ ክሊክ እናረጋለን። አንዴ ክሊክ ካረግን በኋላ ኢን አኒሜሽን እና አውት አኒሜሽኑን ይሄኛውንም እናስተካክለዋለን ማለት ነው። አንድ ጊዜ እንዲወጣና አንድ ጊዜ እንዲመለስልን ማለት ነው። ስላይድ አፕ እናረጋዋለን። ከዛ 0.5 እናረጋዋለን። ሁሉንም አንድ አይነት ነው የምናረገው በኩል ሰዓት እንዲወጣና እንዲመለስ ማለት ነው። ከዚህ በኋላ አሁንም መልሰን ቲክ እናረጋውና አውት አኒሜሽኑን እናስተካክላለን ማለት ነው። ስላይድ ዳውን እናደርጋለን። ከዛ 0.5 እናረጋዋለን ማለት ነው። ከዚህ በመቀጠል የቅድም ቪዲዮ ላይ ያስገባነውን ሰብስክራይብ በተን መተን እዚች ጋር እናመጣትና እናስገባለን ማለት ነው። እሷ ለማስገባት ሌየር የሚለውን እንጫናለን፣ ሚዲያ የሚለውን እንጫናለን። ከዛ በኋላ ወደ ውስጥ ያስገባናል። መልሰን እሷን ያለችበትን ቦታ ፈልገን እናስገባታለን ማለት ነው። እንደምትመለከቱ በዚህ መልኩ ከወጣለን በኋላ ትንሽ ወደ ጎን ስክሮል እናደርጋለን፣ ሰብስክራይብ በተን እስክትታይ ድረስ ማለት ነው። እንደምትመለከቱ በዚህ መልኩ ከታየች በኋላ በዚህ በኩል ወደ ላይ ስክሮል እናደርግና ክሮማኪ የሚለውን እንፈልጋለን። እንደምትመለከቱ ክሮማኪ ካገኘን በኋላ እቺን ቶግል ኢኔብል እናደርጋታለን ማለት ነው። ኢኔብል ካደረገን በኋላ ራይት እንጫናለን። ራይት ከተጫነን በኋላ ሳይዟን እየጨመረን የምንፈልገው ቦታ ማስገባት እንችላለን ማለት ነው። እንደምትመለከቱ በዚህ መልኩ ከነካነው በኋላ ሳይዟን እንጨምራለን። እንፈልገው ቦታ ላይ ካስገባን በኋላ እንደምትመለከቱ በዚህ መልኩ ካስገባን በኋላ ይሄኛውንም ኢን አኒሜሽኑን እና አውት አኒሜሽኑን እናስተካክላለን ማለት ነው። ኢን አኒሜሽኑን እንጫንና ስላይድ አፕ እናረጋዋለን። ስላይድ አፕ ካረገን በኋላ 0.5 እናረጋዋለን። በመቀጠል አሁንም ራሱኑ እንጫንና አውት አኒሜሽኑን እናስተካክላለን ማለት ነው። አውት አኒሜሽኑን ስላይድ ዳውን እናደርገውና 0.5 እናረጋዋለን ማለት ነው። እንደምትመለከቱ በዚህ መልኩ አስተካክለን በኋላ እቺኛን ጫን ብለን እኩል እናረጋቸዋለን ማለት ነው። እንደምትመለከቱት እኩል ካረግን በኋላ ትንሽ የመጀመሪያውን እንነካና እናረዝማለን ማለት ነው። ከሰብስክራይብ በተኗ እኩል እንዲሆንልን ማለት ነው። እንደምትመለከቱ በዚህ መልኩ እኩል እናረጋዋለን። በመቀጠል ቴክስት የሚለውንም ከስር ላኪ ቴክ የሚለውንም እሱንም እኩል እናረጋለን። ሁሉንም እኩል እናረጋቸዋለን ማለት ነው። እንደምትመለከቱት ሁሉንም እኩል ካረግን በኋላ አብረን እናጫውተዋለን። እስኪ እናጫውተው። እንደምትመለከቱት በዚህ መልኩ መስራት ትችላላችሁ ማለት ነው። እንደምትመለከቱት የራሳችሁን ሰብስክራይብ በተን በራሳችሁ ሎጎ በራሳችሁ ቻናል ስም እንደምታስገቡ አሳያችኋለሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ከዚህ በኋላ የፈልጋችሁት ቪዲዮ ላይ ያስገባችሁ ይሄን አረንጓዴ ባክግራውንዱን እያጠፋችሁ በክሮማኪ አማካኝነት በካይም ማስተር ማለት ነው እያጠፋችሁ ሎጎአችሁን ብቻ ሰብስክራይብ በተኗን ብቻ በሎጎአችሁ የተሰራውን ብቻ ማስገባት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ ባሪክ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ምኞት እመኝላችኋለሁ። እስካሁን ስለተከታተላችሁኝ አብራችሁኝ ስለሆናችሁ አመሰግናችኋለሁ። ወዳችኋለሁ። ይመቻችሁ። ቻው